የጠረን አመጋገብ ነው። نتلا نعكر ويوم دمو نيوترون تو سوونا تأчин يمي فلقة ونعكر يتكلم كمان ما يفلقة شون نعكروش نديبو كذا رجال ما لاتهم نديبو كذا شيء أرجع ميت كم باشوا من نعكروش لاب ندي بعاف بكل ميوت أو سرعتها ما تنفسا ما لاتهم هيدا تونا ودوس دمو كاسو ما لاتهم فلذي النزي نعكروش لا تران ملود مكنياتي ونعلو ما لاتهم كدم بلش لما سالين بتكشو spicy food which ndo mak ah akami bezabacho migwoch lenezis tekkash yemiwunu malatnu mekniatum enezi bewustacho men yemarga akmalacho besownetachin lay yelabitiun endimenech yemadergewon neger yeman akatun eta inoral malatnu normally la barasu le shita yellom taren yellom malatnu neger gin kowta bohala ka bacteria sownetachin le keminut bacteria gara kallen nitsna gudda gara tayayizu taru ndifetta yadergallu mal selezi enesu sira mindinno lawo bible endimenech yadergal malatnu selezi النزي مجبوش عن إياها تكشنا شو مالتهم بنقدر أتشيله بفيت مني برا المسألةش عبيش مالتهم نقدر أتشيله بسيم التلبس كونه طعات ويم ب تلانتنا مالتهم وهو المسألي عبيش هتتعب طيب بالر أتتتع آه لابو لابي بنسوك ألم على لونه ملوت سو عبي في تأمي التعسو زي بتوع كابلي يالله شميزولي كلامي كير على وده بيجانا تيلا وات على مبالو مالتهم برجت عبيش ميتش وتو رول من دنو በከፈተኝ ሁኔታ ላብ እንዲ መነጭ ያረጋል ማለት ነው። ከዛ ከላብ ጋር በተለይ የላብጤዎች እንግዲህ ሁለት አይነት ናቸው ለነ አንደኛ ቀባትና ፕሮቲን አብሮ ይዞ የሚወጣሉ ሁለት ደግሞ የውሃ መጠናቸውና የጨው መጠናቸው ከፍ ያለ አለ ማለት ነው። እነዚህ ቀባትና ፕሮቲን ይዞ የሚወጡትን ከሰውነታችን ያለው ባክቴሪያዎች ይሰባብሩትና ቀለም እንዲፈጠር ያደርጋሉ ማለት ነው። በተጨማሪ ደግሞ እኛ በራሳችን ላይ ይሄንን ላብን ለመከላከል ብለን የምንጠቀማቸው የተለያዩ ድራንቶች አሉ አንቲፕርስፓራንቶች አሉ ማለት ነው። እነዚህ ነገሮች ቀለሙ እንዲለወጥ ምክንያት ይሆናሉ ማለት ነው። ስለዚህ ስፓይሲ ፉድዎች የመጀመሪያዎቹ ተቀሽ ናቸው ማለት ነው። ነጭ ሽንኩርት ቀማቀም ቃሪያ እነዚህ መሰል ነገሮች ማለት ነው። ሌላው ደግሞ ኤሪፋይንድ የሆኑ ስኳሮች ማለት ነው። የተጠሩ ስኳሮች እነዚህ በሰውነታችን ውስጥ ያለውን የሙቀት መጠንና የአሲድ ሌቭሉን ይቀንሳሉ ማለት ነው። ወይም ኦልተር እንዲዛባ ያደርጉታል ማለት ነው። ከዚህ ጋር ተያይዞ በሰውነታችን ላይ የሚኖረውን የጥራለውጥ እንዲፈጠር ያደርጋሉ። ሌላው ይሄ እነዚህ ጀንክ ምግቦች የምንላቸው ማለት ነው። እንዲሁም ደግሞ ፕሮሰስድ የሆኑ ፉድዎች ማለት ነው። እነዚህም ከምን ጋር ተያይዞ ነው? ሁሉም ሳይሆን አልፎ አልፎ ማለት ነው። አንዳንድ ምግቦች የሚጠቀሙት የዘይት አይነት ማለት ነው። የሚጠቀሙት የዘይት ሃይድሮጂኔትድ ኦይል የሚባሉ አለ። ይሄም ምንድነው? በሰውነታችን ውስጥ ያለው የኮሌስትሮል መጠን አለ አይደል? የኮሌስትሮል መጠኑ ጠቃሚ የሆነ ኮሌስትሮል አለ፣ ጎጂ የሆነ ኮሌስትሮል አለ ማለት ነው። ይሄ ጎጂ የሆነ ኮሌስትሮል በሰውነታችን ላይ ከፍ እንዲል ያደርጋሉ እነዚህ ዘይቶች ማለት ነው። ስለዚህ እነዚህ ዘይቶች ይዘውት የሚመጡት ሰውነታችን ዳይጀስት ሲያረጋው ሲተባበር የሚወጡት ያለው ኢንድ ፕሮዳክቱ ማለት ነው ሲወገድ በላብ አማካኝነት ሲወጣ የሚኖር የተወሰነ ምን አለው ጠረን አለው ማለት ነው። ስለዚህ ይሄን አብዝተን በምንመገበስ አለ ለዚህ የመገለጣችን እድል ከፍ ያለ ነው የሚሆነው። ስለዚህ እነዚህ ጀንክ ፉድዎችና ፕሮሰስድ ፉድ ያላቸው ምግቦች ካለው ከሃይድሮጂኔትድ ወይም ደግሞ ካለው ከዘይት ጋር ተያይዞ ነው ማለት ነው። በተመሳሳይ መልኩ ደግሞ ወደ ዝቀባታማ ምግቦች ስንመጣ እነዚህ ቀይ ስጋ እነዚህ ምግቦች እንግዲህ ምንድነው በጣም አብዝተን በምንመገባቸው ሰዓት ቆነ ነው። ለምሳሌ ቀይ ስጋ ሲበዛ በጣም አብዝተን በምንመገብበት ሰዓት ማለት ሲበዛ መጥፎ ነው አይደል? ማመጣጠን ጥሩ ነው። ማመጣጠን ለዛ ነው ባላንስ ዳይት ወይም ተጠነ ምግብ የሚባለው ማለት ነው። ይሄን አብዝተን በምንመገብበት ሰዓት ልክ ዳጀስት ሲስተም ካለቀ በኋላ ከላመ በኋላ ሲወጣ አንደኛ በራሱ ዳጀስት ለማድረግ ረጅም ጊዜ ይወስዳል ማለት ነው። በሆዳችን ውስጥ በሆዲቃችን ውስጥ ማለት ነው። ሶ ከላመ ከወጣ በኋላ ወደ ኋላም በጋስ መልክም እንዲሁም ደግሞ በአፍጠረንም በላብ ማማካይነት የሚወገደውም በተወሰነ መልኩ ጠረን እንዲለወጥ ያደርጋሉ ማለት ነው። ቅባትና ፕሮቲን ስለሆኑ በተለይ እነዚህ በብብት አካባቢ የመራቢያ አካል አካባቢ ላይ ያሉ እነዚህ ቅባትና ፕሮቲን ይዞ ወፈር ያለ የላብ ይዘት ያላቸው እጥዎቹ የሚመነጩበት ሳለ ቅባትና ፕሮቲን ነገሮችን ስለሚይዙ ሰውነታችን የሚያን ነገር ብሬክ ዳውን ስለሚያደርጉ እዛ አካባቢ ያሉ ባክቴሪያዎች የጠረን መለወጥ ላይ ምክንያት ይሆናሉ። ስለዚህ እነዚህ ምግቦችን መቀነስ አስፈላጊ ነው። ዝቅተኛ የሆነ የካርቦሃይድሬት መጠን ያላቸው ምግቦች ማለት ነው። ወይንም አንዳንድ ሰው ለምሳሌ ለረጅም ሰዓት ላይ ሳይበላ ቢቆይ ሰውነታችን ምን ሊያደርግ የሚችለው ምግብ ስላልገባ ያጠራቀመውን ምግብ እየተጠቀመ ነው የሚሄደው ማለት ነው። በተለይ ግሉኮስ ያለቀ ቢደበሳለ ፕሮቲንና
ወይም ቀዋት ነገሮችን ይጣቀም ይላል ማለት ነው። በዚህ ሳል ላይ የሚወጣው ፕሮዳክት ወይም ደግሞ እነዚህ ነገር ጨርሶ የሚወጣው ኤንድ ፕሮዳክት የሚኖረው ለውጥ ነው ያፍጥናል። አንዳንድ ፍሩት የሚል ያፍጥረ ይኖራል። እሺ እዚህ ከስኳራም ጋር ተያይዞ ማለት ነው። ስኳራም ጋር ተያይዞ ስኳር መጠናቸው በጣም እያነሰ የሚሄድበሳል ሰውነታቸው ፕሮቲንና ፋትን በሚወስድበሳል ማለት ነው። ወይንም ወደዚህ ፕሮግራም ደግሞ ስናመጣው የሰውነታቸውን ክብደት ለመቀነስ ብለው ዳይት ላይ የሚሆኑ ማለት ነው። እሺ ለረጅም ሰዓት ሳይመገቡ ይቆያሉ እና ሰውነታቸው ምግብን ስለሚያጣ ብቻ አስፈላጊውን ካርቦሃይድሬት ስለሚያጣ ፕሮቲን ያጠራቀመው ፕሮቲንና ፋትን ብሬክ ዳውን ያደርገ ይጠቀማል ባል ነው። በዛ ሳል ላይ እየሰባበረ እሺ በዛ ሳል ላይ የሚኖር ምን አለ ያፍጠረን ፍሩት የሚል ያፍጠር ሊኖር ይችላል ማለት ነው። ከተለያዩ ምልክቶች ጋራ ማለት ነው። ጥሩ ነው ማለት ነው። ፍሩት በጣም ዳንጀር ሳይን ነው በነገራችን ላይ እንደዚህ ነው ማለት ነው። ምክንያቱም በሰውነታችን ውስጥ ያለው ከጤና ጋር ዳንጀር ሳይን ነው የሚሆነው ማለት ነው። ስለዚህ እነዚህ ምግቦችን መቀነስ ያስፈልጋል ማለት ነው። ከሰውነት ጠረን ጋር አመጋገብን ባህያነሳ ነበር እንገጠል። አዎ ሰውነት ጠረን ጋር አመጋገባችን እንዴት ነው ለዚህ ምክንያት የሚለውን እንግዲህ ከቀይ ስጋ ከጀንክ ፉድ ዝቅተኛ ካርቦሃይድሬት መጠን ካላቸው ጋር የተናለ የወተት ተዋጽኦችን እንግዲህ አብዝተን በመንመገብ በሳል ያው ለዚህ ያጋለጣል ማለት ነው። ምክንያቱም በውስጣቸው ሃይድሮጂን ሰልፋይድ የሚለው ነገር የሚባለው ያው ከተፈጨ በኋላ ሲወጣ ወይ በጋስ አማካይነት ወይም ደግሞ እንደዚህ ከላብ ጋር ሲወጣ የሚኖር የጠረን አለና እነዚህ ምግቦችም ለዚህ ያጋልጡናል። ሌላው በጣም አሰር የበዛባቸው ምግቦች ማለት ነው። አሰር በርግጥ በጣም ጠቃሚ ነው። ለመታ አካላትን እንግዲህ በስሙዝሊ ስራቸውን እንዲሰሩና ተግባራቸው በአግባቡ ስራ እንዲሰሩ ለማድረግ እጅግ አስፈላጊ ነውና ይሄን አብዝተን በምንመገበት ሳለ እዛ ያለው ባክቴሪያዎች አሰር ማለት ያው ቆሎ ነክ ነገሮች እነዚህ ጥራጥሬ ነገሮች ፋይበር ነክ ምግባቸው በጣም ከፍተኛ የሆነ ሊያመጡት የሚችሉት ነገር ምንድን ነው? አንዳንዴ አንካንትሮል ሊሆን ወይም ልንቋጥሮ የማንችለው ወደ ኋላ ጋስ ማለት ነው ያስለቁን ይችላሉ እና እነዚህ ምግቦችን በመጠኑ የማረጉ ቢሆን ጥሩ ነው። እቺ ጋስ ነገር ለው እነዚህ ካፊኔትድ ፉድ የሆኑትን አልኮሆሎችን ቶባኮም በራሱ ሲጋራ ማጨስም ለእነዚህ ነገሮች ያደረገናልና እነዚህንም መቀነሱ አስፈላጊ ነው። ይሄንን ስነል እንግዲህ ያው በጣም አብዝቶ ላብ የሚመጭባቸው ሰዎች መቀነስ ያለባቸው ወደ ጠርንስ ለሚወስዳቸው ነውና ምግባችን ምርጫችን ማስተካከል አለብን። ምግባችን ጤናችን ነው። ጤናችን በምግባችን ይጠበቃልና ይሄን አድማጮቻችን ከግብ እንዲያስገቡ ነው። ነገር ግን ይሄ ብብቴን ያለበኛል ያለው ስንመለሰለት ማድረግ ያለበት አለባበሱ ላይም ትኩረት ማድረግ አለበት። ንብብት እንዲያለብ የሚያደርጉ የተለያዩ ምክንያቶች አሉ። ጭንቀትም በጣም በምንጨንቅበት ሳለም ሰውነታችን ውስጥ ላብ እንዲመነጭ ያደርጋሉ ማለት ነው። ከላብ ጋር ተያይዞም እንግዲህ የሚኖር ጠረንም አለና ይሄ መጨነቅን ሪላክስ ማረፈታ ማለት አለበት። የሚያስጨንቀው ነገሮችን ያው መፍትሄ ማግኘት የሚለብሰው ልብስ ላይና የሚመገባቸው ምግቦች ላይ ትኩረት ማድረግ አለበት። አንዳንድ ደግሞ ድራንቶች አሉ ላብን ከምንጩ ብለው ፓርሻሊ ወይም ደግሞ በከፊል መክታት የሚችሉሉና እነዚህ ማማራጮችን ቢወስድ ጥሩ ነው። አፍ ውስጥ አስፈላጊ የሆኑ መቀመጥ ያለባቸው የባክቴሪያ አይነቶች አሉ። እነሱንም ሁሉ ጫርገ ካጠብክ በቃ ችግር ነውና ወደ ጥርስ ህክምና ባለሙያዎች ሄዶ የአፍ የድድ የጥርስ እንደዚህ አፍ ውስጥ አጠቃላይ ጤና ላይ ችግር ካለ ኮድ ውስጥም አንዳንዴ መጥፎ ጠረን አለ። የአፍ ጠረን በነግራችን ላይ የጤናን ሁኔታ የሚገልጽ ነው ማለት ነው የአፍ ጠረን። ስለዚህ ያደማችን እንግዲህ ይሄንን ሞክሩ። እሱ በቀን እንግዲህ በቀን ለቴ ነው ሪከመንድ የሚደረገው ጠዋትና ማታ ሶስቴን እየሞከራለውና እንዲህ ሆኖ ባይመከረም እንግዲህ ምንም አይነት ለውጥ ከሌለው ምናልባት አጠቃላይ የሆነ ጤናውን ቼክ አፕ ወይም ቅድመ ምርመራ ቢያደርግ ጥሩ ነው። ነጭ ሽንኩርት በልች ተመግቤ አፌ እንደሸት ምን ላድርግ? አዎ ነጭ ሽንኩርት ያው ተመግቦ ብዙ ሰው የሚያደርገው ምንድነው የተለያዩ ጆርናል ኦፍ ፉድ ሳይንስ ላይ የሚወጣው ወተት ነው ሪከመንድ የሚደረገው ማለት ነው። ወተት ሲሆን ያንን ነገር የማካካስ ነገር ይኖራል ማለት ነው። ነጭ ሽንኩርት ውስጥ ያለውን ይሄንን ጠረን እንዲፈጥር የሚያደርገውን የማካካስ ሁኔታ ሊኖር ስለሚችል ወተት ብዙ ጊዜ ሪከመንድ ይደረጋል። ቡና ሲባል ሰምቼ አውቃለሁ። ለምሳሌ ቡና ያው ከጥሩ የተለያዩ ጠረኖችን ከፍ ስለሚጫን ያረጋል። ያንን ነገር ይገንት ይሏል ዶሚኔት ያረጋል ማለት ነው። የነጭ ሽንኩርቱን ዶሚኔት ያረጋውና የሚኖሩ ያፍጥረ ምንድነው ቡና ነው የሚለው ማለት ነው። ስለዚህ ከነጭ ሽንኩርቱ ጠረን ወደ ቡናው ጠረን ሽፍት የሚያረጋው ማለት ነው። እኔ ግን የሚገርመኝ የነጭ ሽንኩርት ጠረን በቃ ማልረዳሽ ብኖር እኔ ማለት ነው። ነጭ ሽንኩርት ምንም በሳላድም እኔ በጣም ነው ደስ የሚለኝ። ባይ ዘ ዌይ ሽታው እንዴት ነው? መጥፎ ሽታ ነው የነጭ ሽንኩርት? ብዙ ማይስማማው ሰው አለ። የሆነ ኦፌንሲቭ ነው፣ ትንሽ ለአፍንጫ ምቾት የማይሰጥ ነው ማለት ነው። ማይስማማው አለ፣ ይሰነፍጣል፣ ይሰነፍ የመሰንፈጥ ነገሮች አለ። የመሰንፈጥ ነገሮች በነገራችን ላይ ስንበላው እኮ ብቻ እኮ አይደለም እኮ ታችኛው የውስጥ እግራችን ላይ መዳፉ ላይ ማለት ነው እንዲሁ ለሀያ ደቂቃ እንዲህ ረብ ምናደርገው አሸተሸት ብናደርገው የአፋችን ጠረኑ ወይም ደግሞ ከአፋችን የሚወጣው ትንፋሽ ነጭ ሽንኩርት ይላል። እውነትና እንዴት ማለት? በዲፊውዝ ያደረግና በቆዳችን ውስጥ ይገባል ማለት ነው። ጋሱ ማለት ነው። እውነትና ከጋሱ ወደ ሳምባችን ይሄዳል፣ ወደ ለንግ ዘን። ከዛ በኋላ ደግሞ የማያስፈልግ ጋስ ስለሆነ ሲወገድ
አፋችን አካባቢ ላይ የነጭ ሽንኩርት ጠራ ይኖራል ማለት ነው። እና ቤት ሴቶች ሽንኩርት ልጠን ስንወጣ ሽንኩርት ነው የምንሸከው ለረጅም ጊዜ ያው ፍትጊያ ሲኖር ማለት ነው። ኩስ ትልጥ እኮ ወይ ደቃቂ ይሆናል ሽንኩርቱ።